سلام تينا استلن بهاجر وسطنا بملاو على ما تجنيو ودي هاللي تا تي في تكاتاتي اوتش بزاري ولت ببيت كريستيان وقتاي غوداي لاي كملاك هيوت قاموس ابا ولد يسوس سيفو بايثيوبيا اورثودوكس توهادو بيت كريستيان يقامينا غيزاي بروجكت ممريا وانا حلافيغا قويتا ادرغنال قويتاون تكتادلو زند باكبروت انغابزالن هوليام اندمنلو يا هاليتا تلفزيونن ك 151 شي سبسكرايبر ود 200 شي سبسكرايبر يا ماسك غباط يا اندور قريزنا لنا بزوچاچو يا انا نكر تكتلاچو تكبر يارغاچو نو ليلوچاچو مسلمتقرو اهونم بقي ادلمنا اسك ميقتلوا 16 درس انغدي اندوري مولوال بلا الناس بالان اسكزا 200 شي يا مغبات قراچن سكيتا ما تارغالاچو بلا الناس بالان بدغامي يا درغناون قويتا تكتاتلو زند باكبروت انغبزالن ببسنا سيشوم عند سو بدنجلنا بنزهنا بقدسنا يا جيت ما هون اللبت النزي أكلات بتم قتلة اللبرو زاري هن نجار يا درو كله أسقدمو جماشو بفكاد جماشو بهمم جماشو بتلا أي نجار يا مهني عرفت لاي ناتشو لك عرفت ناتشو إيه نمشي شروب بتنبر بوك أسعي مزن بقدسنا سعي تاي بزونك أفيتها الله تشو أعجبتو يتو بيرتروس تهادو بيتا كريستيان شوامي وندالوت 85% በአንድ ብሔር የተያዘ ነው እነት ነው ይሄ ንጹህ የዋሁን የኦሮሞን ህዝብ ለማታለያ ለመጠቀሚያ በፖለቲካ ስር ተሸሽገው ይሄን መስራት የለባቸው አሁንም ይሄው ተደብቀው ነው አዲስ አበባ ገብቷል አዲስ አበባ አንድ ፔንሲዮን ተከራይተው ነው ያሉት አሁን በደቦኩ አይደለም ትርክና የሚገኙ አሁን እንደሚባሉ አይደለም ሩጫም አይደለም ሽመቱ ከእግዚአብሔር ነው ብለን የለ ከእግዚአብሔር የሆነውን ደግሞ እኛ ተምረን አውቀን ብቁ ሆነን መጠበቅ ሲመጣ ያን ይመጣል ፓትሪክ ከኦሮሞ ማይሆንበት ምክንያት ምንም የለም ግን ተምሮ መገኘት ቋንቋ ነገድ ብሔር ድንበር የላትም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሃይማኖት ድንበር ስለሌለው ቋንቋ ስለሌለው በሐዋርያትም ሁሩ ሆማሃሩ ውስተ ኩሉ አጽናፈ ዓለም ሂዱ ወደ ዓለም ሁሉ ነው የተባሉት ካለው መንግስት ጋር ተገባብታ ተስማምታ ህጉን ጠብቃ እየሰራች ትራመዳለች ትሄዳለች ከዛ ውጪ ግን የማንንም ፖለቲካ መገለጫ ልትሆንም አትችልም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሁሉም ወንድሜ ነው ከምባታው ወንድሜ ነው በሃይማኖት በፖለቲካ እንግዲህ ያላቀም ራሱ ቋንቋ አለው ፖለቲካ የምትሮጡ በከንቱ ትሮጣላችሁ የምትደክሙ በከንቱ ትደክማላችሁ ጠባቂው አንቀላፋ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ونؤمن باهتي قدس بيتا كريستيان ሁለንተናይ ኩለንተናይት ብሔራዊት ታሪካዊት በሆነች በአንዲቷ ቅድስት ተዋህዶ ቤተ ክርስቲያን እናምናለን ይህንን ኃይለ ቃል ወይም ደግሞ ይህንን ቃል እግዚአብሔር ለመጠቀም የፈለኩት ዛሬ በቤተ ክርስቲያናችን ጥቅምት 14 ጀምሮ የተከሰተ አዲስ ነገር ስላለ ለዚህ መልስ ይሆናል ወይም ደግሞ ለዚህ ቢያንስ የሚሰሙት አካላት ምእመናን በተለይ በዚህ ሰዓት ላይ በተለያየ ድንግር ውስጥ ስላሉ ለነሱ መልስ ይሆናል ብለን ስላሰብን እስከዛው ቅዱስ ሲኖዶስ በአስቸኳይ ምልዓተ ጉባኤ ተጠርቷል በተጠራው መሰረት አባቶች ከውጭም እየገቡ ነው ትላንትናም እየገቡ ነው ዛሬም እየገቡ ነው ነገ ይጀምራል እንደ እግዚአብሔር መልካም ፈቃድ ስለዚህ እስከዛው ድረስ አንዳንድ ምእመናን ከተለያየ ቦታ እየደወሉ ድርጊቱ ከተፈጸመበት ከኦሮሚያ ጭምር እየደወሉ ጥያቄ ያቀረቡ ስለሆነ ምእመናኑ እንዳይደናገሩ ተክተው በጸሎትም በሐሳብም በሁሉም ከብፁዓን አባቶች ከቅዱስ ሲኖዶስ ጎን እንዲቆሙና ቅዱስ ሲኖዶስ የሚሰጠው መመሪያ በትግስት እንዲጠባበቁ ለማለት ነው መግለጫ መስጠት ያስፈልገው አንደኛ በቤተ ክርስቲያናችን ላይ ጥቅምት 14 ቅዳሜ ለእሁድ ለሊት አጥቢያ የተፈጸመ እጅግ አስደንጋጭ እጅግ አስፈሪ ለ3000 ዘመን ቤተ ክርስቲያናችን አንድነቷ ሉላይነቷ በሄራይነቷ ተጠብቆ የኖረ ቅድስት ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ለሁለት ሊከፍል የሚችል ሊለያይ የሚችል ህልውና ላይ ከፍተኛ አደጋ ተጋርጧል ይህንን አደጋ ደግሞ
በአባቶቻችን በብፁዓን አበው ሊቃነ ጳጳሳት ከቅዱስ ፓትርያርኩ ጀምሮ ይህን ነገር መፍቴ ለመስጠት ብፁዓን አባቶች በአስቸኳይ ስብሰባ ጠርተዋል። ብፁዓን አባቶች በእንባም ጭምር ወደ እግዚአብሔር እያለቀሱ ነው። እንባቸውን እየረጩ ነው፣ እያዘኑ ነው። በጸሎት ተንበርክከው ሁሉም ታች ወርደዋል፣ እያለቀሰ ነው ያለው። ይሄ የተደረገው ቤተክርስቲያን ክብር የሰጠቻቸው ትላንት ሁላችንም ዛሬ ያለንበትን እናቃለን። ቤተክርስቲያን ናት እዚህ ያደረሰችን። በወንጌል ከእኔ ጋር እጁን ወደ ወጪት የሚዘረጋ ተረከዙን አነሳብኝ ተብሎ እንደተነገረው ዛሬ በቤተክርስቲያን ተሹመው በቤተክርስቲያን ተሸልመው በቤተክርስቲያን ክብር አግኝተው ቤተክርስቲያንን ግን ዛሬ በእንደዚህ አይነት ሁኔታ ለመግደል በእንደዚህ አይነት ሁኔታ ለመከፋፈል በእንደዚህ አይነት ሁኔታ ታሪኳንና ማንነቷን ለማበላሸት እጅግ በሚያሳስብ ሁኔታ ጥቂት ግለሰቦች ተነስተው በብዙ ምክንያት በተለይ ንጹህ የተማሩትን ለዚህ ደረጃ የበቁትን ቢመርጡ እንኳን የተሻለ ይሆን ነበር። ግማሹ ነቀፌታ ያለበት፣ ግማሹ ከዚሁ ከአዲስ አበባ ሀገረ ስብከት ሳይቀር በሙስና ወንጀል ተጠርጥረው በዘረኝነት ተጠርጥረው ባሁን ባሳለፍነው በጥቅምቱ ሲኖዶስ ከኃላፊነታቸው እንዲነሱ ከደረጃ ዝቅ እንዲሉ ተደርጎ ዝቅ ተብለው የተመደቡትን ሳይቀር እነዛን ሁሉ እንደማክሮፊያ ተጠቅመው እንደበቀል ተጠቅመው እዛ ቦታ ላይ እንዲሾሙ ነው ያደረጉት። ይሄ ብቻ አይደለም። ጵጵስና ሲሾም አንድ ሰው በድንግልና በንጽህና በቅድስና ያጌጠ መሆን አለበት። ሁለተኛ በትምህርት ብቃቱ ከአራቱ ጉባኤያት አንዱ መምህር የሆነ መሆን አለበት። ቢቻል አራቱን ቢችል፣ አራቱን ካልያዘ ግን የአንዱ መምህር መሆን አለበት። ይሄን ሁሉ ያላሟላ ከየመንገድ ተሰብስቦ እቺን ቤተክርስቲያን ለመክፈል ጥያቄው ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ቢቀርብ፣ ለቅዱስ ፓትርያርኩ ለቅዱስ ሲኖዶስ ቢቀርብ እምቢ ያለ ማንም የለም፣ የመለሰ ማንም የለም። ነገር ግን በዘፈቀደ ይሄን ሁሉ ስብስብ ከመንገድ ላይ እየተጠራ ከተለያየ ቦታ እየተጠራ በእውቀት ሳይመዘን በቅድስናው ሳይታይ ብዙ ነቀፌታ ያላቸው አግብተው ሚስቶቻቸው ሞተው ነገር ግን በክህነት መቀጠል ያለበት ሰው ወይ ሞለክሳል፣ ያለዛ ክህነቱ የፈረሰ እንደ ከቤተ መቅደስ ውጪ ያገለግላል እንጂ ቤተ መቅደስ መግባት አይችልም። እና ስለዚህ በእንደዛ አይነት የሞለኮሰውን ሳይቀር ጳጳስ አድርገው ነው ያየነው። አንደኛ ይሄ ስርዓተ ቤተክርስቲያን መናር ነው። ጵጵስና ሲሰጥ በአንቀጽ አራት ላይ በሕገ ቤተክርስቲያን እንደተደነገገው አንደኛ ምልዓተ ቅዋዬ ቅዱስ ሲኖዶስ ያወቀው የተረዳው ብቻ አይደለም ያጸደቀው በውሳኔ ያስተላለፈው ነው ሊቀ ጳጳስ መሆን የሚችለው። ይሄ ብቻ አይደለም፣ እነሱ እንደሾሙት አይነት ሹመት መሾም የሚቻለው ሶስት ሆኖ መሾም የሚቻለው በዛው አንቀጽ ላይ በፍትሐ ነገሥቱ ላይም ሀገር በጦርነት ተወሮ በህመም በቸነፈር በረሃብ በተለያየ በበሽታ ያለቀ እንደሆነ የሚመረጡት ወይም ደግሞ ተሿሚዎቹም በሞት በህይወት የሞቱ ከሆነ ስልጣን ላይ ያሉት ወንበሩ ክፍት እንዳይሆን ሃይማኖቱ መቀጠል ስላለበት በዛን ጊዜ ከቀሩት ሊቃነ ጳጳሳት ሶስት ከሆኑ ወይም ከዛ በላይ ከሆኑ መሾም ይችላሉ ይላል እንጂ ቅዱስ ፓትርያርክ በወንበር እያለ ቅዱስ ሲኖዶስ በህይወት በወንበር እያለ ሌሎቹም ሊቃነ ጳጳሳት በየቦታቸው ስራውን እየሰሩ እያሉ ያለ አንዳች ነቀፌታ ያለ አንዳች ስህተት ያለ አንዳች ክፍተት ጥር 14 ሌሊት በጭለማ ያውም በሚስጥር ባልታወቀ ሰዓት እኛ ጥምቀት አከበርን ብለን በጥምቀት እጅግ ደስ ብሎን አምና በጥምቀት ላይ የተነሳው የነበረው ችግር ሁሉ ተወግዷል ብለን ሁላችንም በጥምቀት ሳምንቱን ሙሉ ሳንተኛ ሌት ከቀን ሰርተን
مكاتاچين بسلام علف بلن اغاطامي اني 6 ليقانا باباساتن يجي غامبيلا نبركوي يي غامبيلا دغمو اندزيو اسك تر 15 اسك زاري درس يكبرال سلازي اذا اللون اكبرن زاري ودزي لمملس نو قداچين 6 ابو ليقانا باباساتن يجي ودزا هيركوت ازي اللون طمقت يقرسال مالقونم بسلام مالقونم كصدتا اكالات غار تغماغمن كلهم بسلام يالا انداچ كوشيتا يالا انداچ چغر مالقون ابسرن تناغرن دستاچنن اطاطمن سانچرس باغلغلوت لا ايالن سو كله بزي ساعات باغلغلوت تطملو اند ودقه ويم دمو اند دكمه بايو ساعات لا انزي اكالات بطمقت لا النبرو زاري هين نغير يادرغو كله اسقدمو گماشو بفقاد گماشو بهمم گماشو بتلايي نغير يامحانيه عرفت لاي ناتچو لكا عرفتاچو ايهن يميسروبت نبر إنيا غن بسرعة تطمدن 24 ساعات أهون أهون صوت الله أهون أهون زيغا چغر گتمايان ايتداواون ليت كقن بتلي بجال ميدا ينبرو باقاقي بسقا ينبرو ببيتل اكبابي ينبرو بويبلا اكبابي ينبرو يامناو انداي دگم ليت كقر نبرن سنسرا ينبرو كצתتا اكالات گا بمقناجت ايه هولو نگر بطرو هنيتا الفو ايالله እነሱ ጥር 14 ልክ ሰው በተዳከመበት ሰዓት ተደብቀው ጊዜውንም ሰዓቱንም ደብቀው ይሄ ብቻ አይደለም ይሄ ትልቅ ፍርአት ነው ይታወቃል በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲመተ ጳሳ ሲደረግ አስቀድሞ ገና ከወር በፊት ነው ሚዲያ ሁሉ የሚያውቀው አስቀድሞ ነው የሚነገረው የሚሾመውም ሰው አስቀድሞ ነው በፌስቡክም በዜናም የሚነገረው ለምን እኛ ማናቀው ሌላ ህዝብ የሚያውቀው ነቀፌታ እንኳን ካለበት እንዲቀርብበት ተብሎ ማለት ነው ለምን የህዝብ መሪ ነውና ያውም መንፈሳዊ መሪ ያውም መንፈሳዊ አባት ነውና ስለዚህ አስቀድሞ ይታወቀና ህዝብ ቅሬታ ካለበት እንከን ካለበት ነቀፌታ ካለበት በዛን ወራት ውስጥ ይቀርብበታል ከዛ በኋላ የቀረበው ማስረጃ የማይጠቅም ከሆነ የማይረባ ከሆነ ያ ማስረጃ ውድቅ ይሆናል ትክክለኛ ማስረጃ ከሆነ ያ ሊሾም የነበረው አካል ይሻርና ሌላ በሱ እግር ይተካል ይሄ ሁሉ ማድረግ ባለበት ሰዓት እያወቁ በጭለማ የማይገባው ሰው የተሾመው በዚህ ምክንያት ነው ለምን የብርሃን ልጆች በብርሃን ይመላለሳሉ ስራቸው ብርሃን ነውና የጭለማ ልጆች ግን በጭለማ ይሄዳሉ ስራቸው ክፋትና እንቅፋት ነው ጭለማ ነውና ለዚህ ነው በብርሃን ያላደረጉት እነተኞች ቢሆኑ ኖሮ እነት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሹሃሚው እንዳሉት 85% በአንድ ብሔር የተያዘ ነው እነት ነው ይሄ በብፁዕ ቅዱስ አቡነ ጳውሎስ ብቻ የተሾሙት የኦሮሚያ ሊቃነ ጳጳሳት በቁጥር ስንት ናቸው 12 ናቸው በብፁዕ ቅዱስ አቡነ ጳውሎስ የዛሬ 8 ዓመት በፊት ማለት ነው ከዛ እሳቸው ይያሉ በብፁዕ ቅዱስ አቡነ ጳውሎስ ብቻ የተሾሙት ከየት ከኦሮሚያ ሊቃነ ጳጳሳት እኚ አሁን የሾሙሽ ተሾሚ ራሱ በብፁዕ ቅዱስ አቡነ ጳውሎስ የተሾሙ ናቸው ከዛም በኋላም ደግሞ እንደዚህ በብፁዕ ቅዱስ አቡነ ማቲያስም ሹመት በተሰጠ ሰዓትም እንደዚህ ከኦሮሞ ተወላጆች ተመርጠው መጥተው ተሾሙዋል የቱ ነው 85% በአንድ ብሔር የተያዘ ነው የሚያስብል የትኛው ነው አንዳንድ ጊዜ ምድር ላይ የሚታየውን ነገር ቀዩን ቀይ ነው ነጩ ነጭ ነው ማለት ካልቻል ዛሬ ጊዜው የመረጃ ዘመን ነው እኔ ዛሬ አስመስዬ ብናገር ነገ መገኘት የሚችል ነው ማስመሰልም አልችልም ግን ንጹህ የዋሁን የኦሮሞን ህዝብ ለማታለያ ለመጠቀሚያ በፖለቲካ ስር ተሸሽገው ይሄን መስራት የለባቸው ለምን እንደ እነተኛ ከሆነ ጥያቄው አስፈልጊ ከሆነ በአደባባይ በቀን በዚቹ ከተማ ከዚው ከተማ ሳይሄዱ ይሄ ያለንበት መንበረ ተክለ ሃይማኖት ነው ቅዱሳን ፓትርያርኮች የሚቀመጡበት መንበረ ተክለ ሃይማኖት ነው በመንበረ ተክለ ሃይማኖት ቁጭ ብሎ መሾም ይችላል አልነበረ ወይ ለምን እንደው ተሰዶች አካሄዶ መሾም ያስፈልገው ለምን እንደው መራቀስ ያስፈልገው ምንድነው አላማው ምንድነው ትርጉሙ ስለዚህ የሁሉም ብሔር ብሔረሰብ ከወላይታው ጳጳስ አለ አሁን ከተባለው ውስጥ 85% አይደለም ግማሽ ግማሽ እንኳን አንድ ብሔር ይበላ የለም
اونت نو اباتو چاچن بفیت زاره انکوان پاپاسات ادلوم کاهناتو دبوبو بنهر کسمینو یمطانو اورومیان بنهر کسمینو یمطانو کاهناتو کزا کمجمرا تمرتو ودزی بوزو التصفافا اهون اهون نو 20 30 عامت ودزی نو سو بقوانقو مردات بقوانقو ماوق فلاغوت سينوربت سيردا كاهناتونم دياقوناتونم كراساچو قساوست مشوم يتجمرو لمن بقوانقو اندردا ايتوبيا اورتودوس تاودو بيتكتشان ايهننو طياقي اوقا باورميا بيچا كوليجيم اقواقوما كاهنات ماسلطنيا اقواقوما قداسيون سايقركو كزاري 10 عامت بفيت نو باورمينيا قداسو يتاتمو ايهنن ماسفافات يتچاله ايهنن كتاچ غنا كتاچ كدياقونات زيماونم سلطونم ماستمار يتچاله يان مادرك سياقت يزاري 2 عامت 3 عامت تاستاوسو كونه يأوروميا بيتكنت بلو جمرو يانيم تقاومن يأوروميا بيتكنت نو وي سرا ميسراو بيتكنتون نو ماسفافات بيتكنت اند اتقالاي انغدي اند هاغريتو اند تقلاي بيتكنت ايه نو ايه مالت انغدي بمنغستم تقوام سنيد الاي يفيدرال منغست الله قطلو منيستيروچ አሉ ያለ እንደዚህ እስከ ክልል ይወርዳል ይሄ ማለት እንግዲህ ፌደራል መንግስት እንደማለት ነው ጠቅላይ ቤተ ክህነት ማለት ስሙ ራሱ ጠቅላይ ነው የሁሉ አይጉረ ስብከት ተጠሪነቱ ለዚህ ነው ሀገር ውስጥ ብቻ 54 አይጉረ ስብከት አለ 54ቱም አይጉረ ስብከት ተጠሪነቱ ለመንበረ ፓትርያርክ ጠቅላይ ጽህፈት ቤት ነው ይሄንን ጠቅላይ ጽህፈት ቤት እንዴት ነው ወደ ክልል ማውረድ የሚቻለው ፌደራል ክልል መሆን ይችላል እንዴ ክልልስ ፌደራል መሆን ይችላል እንዴ? ስለዚህ የማይገባ መዋቅር ጥያቄ አቀረቡ ተገቢ አይደለም። መዋቅሩ እንግዲህ ያው እንደምታዩት እዛ ላይ በመረጃ ቁጭ ብሏል። ያ እዛ ጋር የተቀመጠ መረጃ ከላይ ቅዱስ ሲኖዶስ አለ መንበረ ፓትርያርክ አለ አይጉረ ስብከት አለ አጥቢያ ሰበካ ጉባኤ አለ በደረጃ ነው የተቀመጠው በቃላዋዲ ተቀምጧል። ይሄን በቃለ አውዲ የተቀመጠውን ነገር በነቀፌታ አይ ጠቅላይ ቤተ ክህነት በየሁሉ በኦሮሚያ ሊወርድ ይገባል የሚል ጥያቄ ጠየቁ። ተገቢ አይደለም ብለን የዛሬ 2 አመት 3 አመት ሰፊ ክርክር አድርገን ከዛ ቅዱስ ሲኖዶስ ውሳኔ አቅርቦ ጥያቄያቸው ትክክል እንዳልሆነ ተማምነው ይቅርታ የሚጠይቁትም ይቅርታ ጠይቀው ገቡ። ዛሬ ደግሞ ያንኑ ነገር እንደ አዲስ አንስተው ሳይፈቀድላቸው ያለ ስልጣናቸው ያለ ማንዴታቸው በኦሮሚያ ውስጥ ቤተ ክህነት ስም ጳጳሳት 26 ሊቃነ ጳጳሳት በታሪክ ዘመን ያሉት አበው ሊቃነ ጳጳሳት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 3000 ዘመን ኑራለች። ከዚህ ውስጥ ብዙውን ወደ 1000 ምናምን ዓመታት ከግብጽ ጳጳስ እየመጣልን ኑረናል። ገና የራሳችን ፓትርያርክ የራሳችን ጳጳስ በተለይ የራሳችን ፓትርያርክ ያገኘ ነው በንጉሰ ነገስቱ ነው ገና 50 55 አመት እንደዚህ ነው እድሜው። በዚህ 55 አመት ውስጥ ፓትርያርክ ይያለ ፓትርያርክ አይሾምም። ምናልባት እነሱ እንደቪደንስ ያነሱት ምንድነው ብፁዕ ቅዱስ አቡነ መርቆሪዮስ በአሜሪካ ጳጳስ አሾመዋል የሚል ነው። ብፁዕ ቅዱስ አቡነ መርቆሪዮስ እኮ ህጋዊ ፓትርያርክ ናቸው ህጋዊ አባት ናቸው ፖለቲካው አባረራቸው እንጂ ፍትርክናቸው አልቆመም አልተሻረም። ለምን የኢትዮጵያ ፓትርያርክ ናቸው በወቅቱ ደርግ ወርቆ ወያኔ በሚገባ ሰዓት መኖር አልቻሉም ጥለው ተሰደዱ። ለምን በደርግ ጊዜ የተገደሉትን ፓትርያርክ እናስታውሳለን ብፁዕ ቅዱስ አቡነ ቴዎፍሎስ ደርግ እንደመጣ ቀጥታ በእስር ቤት አስሯቸው ነው አንቆ የገደለው። ያ ታሪክ ያ ጠባሳ እንዳይደገም ብፁዕ ቅዱስ አቡነ መርቆሪዮስ ወደ ሀገር ወደ ውጭ ሀገር እንዲሰደዱ ተደረገ። በሚሰደዱበት ሀገር ግን ክብሩ አለ ስልጣናቸው አልተነካም ቅዱስ ሲኖዶስ ፓትርያርክ ብሏቸዋል ፍትርክናው አልተነካም በሄዱበትም ሊቃነ ጳጳሳ ሾሙ። ለዚህ ነው ክብር ጠቅላይ ሚኒስትር አብይ አህመድም ወደ ሀገር በሚያመጣበት ሰዓት እዛም ያለው እዚህም ያለው ህጋዊ ነበር እዚህም የተሾሙት ፓትርያርክ እዚህ ሾሙ ነበር እዛም እነሱ ሲሾሙ ነበር። ለዛ ነው ሹመቱ ሁለቱም እኩል ነው ህገወጥ የለም በሁለቱም በሚል አንድ ሆኖ ታርቆ ዛሬ በአንድነት የዛን ደስታ አጣጥመን ሳንጨርስ
بيتا كريستيان عندونش بلن دس يالن يال زاري دغمو يهو كوچي سايون كبهار مادو سايون ازيو كنيا غاري سينودوس ابالاتو نو ياغلغلو يالو من اين الشيطان بلباچو اندغبالاك بيتا كريستيانن لهولت لمكفل اغروست هونو ياوم بتلاي هي موسنا بتلاي ليقا غبايا باتكلاي مانوت ميبالو زي اديس ابابا هاجر سبكس راسكاجو نو لاند امس ياغلغلو بزو اغلغايوچ اير لا اولو بزرنينت يراساچو سو بنجي ليلا ما ياسغبو سو سكسغو سكسغو بزا لاي بموسنا تچمالقو قدوس سينودوس بتقمتو ملاته غبايا قدوس سينودوس تغبي عالمهونون اوقو كسلطاناچو كدرجاچو اوردواچوال اساچون بيچ ادلم بسراچو اورو ميسروتن كفل علافيوچن سي سايقر ከደረጃ ዝቅ አድርጓል ይሄ ውሳኔ አለ በቅዱስ ሲኖዶስ ተወሰነ ይሄን በእንደዚህ አይነት ከደረጃ ዝቅ ያሉትን ወስዶ እዛ መሾም ማለት እነት ይሄ የቅድስና ስራ ነው የመንፈስ ቅዱስ ስራ ነው ሲጀምር የመንፈስ ቅዱስ ስራ አለ መሆኑን እናየው በብርሃን ማረግ ይችሉ ነበር በቀን ማረግ ይችሉ ነበር በጭለማ ምን አስቀዳቸው እዚ ከተማ ላይ ማረግ ይችሉ ነበር ሬዘ መዲናው ይሄ ነው ከዚህ ሄደው ስንት ወደ ጫካ ሄደው ነው ሰው የማያቸው ቦታ ተደብቀው አሁንም ይሄው ተደብቀው ነው አዲስ አበባ ገብቷል አዲስ አበባ አንድ ፔንሲዮን ተከራይተው ነው ያሉት አሁን የቤተ ክርስቲያን ስርዓት ይሄን ያዛል ህጉ ይሄን ያዛል ቀኖናው ይሄን ያዛል ቃላዋዲው ይሄን ያዛል ታሪካችን ይሄን ይፈቅዳል ስለዚህ ጥቁር የታሪክ አሻራ ጥለው ይያለፉ እንደሆነ እንዲያውቁ ነው አሁንም በቅድስት ቤተ ክርስቲያናችን ለነዚህ አካላት አልመሽም አባቶች ነገ ውሳኔ እስከሚሰጡ ድረስ በቅዱስ ፓትርያርኩ ሰብሳቢነት አጠቃላይ ምላተ ጉባኤ ስብሰባ ይካሄዳል በዚህ ስብሰባ ላይ ውሳኔ እስከሚተላለፍባቸው ሳይጠብቁ አሁንም መተው ከድርጊታቸው ሊታረሙ ይችላሉ አሁንም አልመሽም አሁንም በቅድስት ቤተክርስቲያን ስም ትሪያችንን አስተላልፋለን ይምጡ አሁንም በሩ ክፍት ነው ይመለሱ ስራቸው አግባብነት የሌለው ስራ ነው ቤተክርስቲያንን ከፍለዋታል በቤተ እምነታችን በቤተክርስቲያናችን ጽድቅ የሰሩ እነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ ስለ ቤተክርስቲያን አንድነት የመሰከሩ በበጎ ሲነሱ ይኖራሉ ቤተክርስቲያናችንን ግን ሲፈቱ ነው የኖሩት በመጥፎ ሲነሱ ይኖራሉ የዚህን ሀገር ሰላም ደነት ማስጠበቅ ኃላፊነት ያለው መንግስት ጋር ነው ስለዚህ መንግስት በአስቸኳይ ይሄን ነገር ከቅዱስ ሲኖዶስ ከተቋም ጎን ከግለሰብ ጎን ሳይሆን ከተቋም ጎን ሊቆም ያስፈልጋል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የ3000 ዘመን ታሪክ ይዛ የምትጓዝ ትልቅ ተቋም ናት አገርንም ጭምር ስትመራ የነበረች ተቋም ናት ፍትህ መንፈሳዊ ፍትህ ስጋዊ የተረቀቀው በዚች ቤተክርስቲያን ውስጥ ነው ዛሬ ፍትሐ ነገስት ብለን የምናየው ህገ መንግስቱ የወጣው ከፍታ ነገስቱ ነው ከሌላው አይደለም ስለዚህ ይሄን ሁሉ አድርጋለ እዚህ ያበቃችን ቤተክርስቲያን ዛሬ በእንደዚህ አይነት ሁኔታ መከፈል እጅግ አሳዛኝ እጅግ ነውርም ነው የኦሮሞ ህዝብ ይሄንን አይፈልግም እኔ በብሔሬ በእናቴም በአባቴም ኦሮሞ ነኝ ከኦሮሞ ህብረተሰብ የተገኘው ነኝ እኔ የኦሮሞ ህዝብ ይሄን አይፈልግም እነተን ነው የሚፈልገው የኦሮሞ ህዝብ አሁንም የኦሮሞ ህዝብ ሆናችሁ ህዝብ ሆይ በእናንተ ስም የተሰራው ደባ አለ ይሄን እንደባ ተከላከሉ ቅድስት ቤተክርስቲያን አንድነቷን ጠብቁ የቅድስት ቤተክርስቲያን አንድነት በእናንተ ዘመን አይፈረስ ቤተክርስቲያናችሁ ጥያቄያችሁን በምትፈልጉት መንገድ ለመቀበል ዝግጁ ናት 24 ሰዓት ክፍት ነው ለዚህም ነው ቋንቋ ነገድ ብሔር ድንበር የላትም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሃይማኖት ድንበር ስለሌለው ቋንቋ ስለሌለው በሐዋርያትም ሁሩ ወማሃሩ ውስተ ኩሉ አጽናፈ ዓለም ሂዱ ወደ ዓለም ሁሉ ነው የተባሉት ለምን የተነሱት ከኢየሩሳሌም ነው አለ ሂዱ የተባሉት ወደ ዓለም ሁሉ ነው ወንጌል ድንበር ስለሌለው ሃይማኖት ድንበር ስለሌለው ዛሬ ልክ እንደ ፖለቲካ ለሃይማኖት ድንበር አብጅተን ጎጥ አብጅተን ቋንቋ አብጅተንለት ዛሬ አንዱ ሃይማኖት በአንዱ ላይ እንዲነሳ ያደረግን ነው አንዱ ብሔር በአንዱ ላይ እንዲነሳ ያደረግን ነው ለፖለቲከኞችም ይሄ አይጠቅምም አይጠቅምም ይሄ እጃችሁን ከሃይማኖት ላይ አንሱ ሃይማኖት ሃይማኖት ነው
بهج منجستم يتصافح الله هاي مانوت بمنجست تعلق أي جبام منجستم دمو بهاي مانوت تعلق عند ماي جباب أنكست تصفق وتشولان إيه تكبر أيهون هاي مانوت بنس عنة يملك بنس عنة يسبق بنس عنة يرامد بنس عنة يسفافا نجرجن إنين ما تمسليك هنا تقولهم يسرع سرعة تجبي هذا اللهم تجبي هذا اللهم إثيوبيا أرتوستوا هادو بيتا كريستيان يمانم بوليتيكينيا يمانم بوليتيكا مارا مجامو هنم أي تبقى باتم أتتشلم كالو منجست قاتا قبابتا تسمامتا هجون تبقى يسرعج ترام مدالي تيدالج كزاو تشيغن يمانم بوليتيكا مجلج ألتونم أتتشلم إثيوبيا أرتوستوا هادو بيتا كريستيان لمن يبوليتيكا ميدا دلجم يهي مانوت يمت سبكو مدرايون هيوت هاد اللهم سمايا هيوت نمت سبكو سرام سماياينو بزي مدر يالون ادلم اغلغلوتا ايه ايه اهون يالنبت مدر اند مشغاغري ادلدي نو بلا نو ايتوبيا ارتدوس متاستمرو يميمط اون انجي متاستمرو بزي مدر لاي تفاقرن اندنور اندونن اندنور تغبابتن اندنور يتلايي قوانقوا تغبابتن اندنور نغرغن يزر عالم بيتاچين بسماي نو بلا نو اغراچين بسماي نو بلا نو متاستمرو ايتوبيا ارتدوس عربي تكسال ሁሉ ማይማኖት የሚያስተምሩ ይሄን ነው በያስባለው በተለይ ኢትዮጵያ ኦርቶዶክስ ታዲያ ሀገራችን በሰማይ ነው ይሄ እንደ ክራይ የምንኖርበት ዓለም ነው ብላ ነው የምታስተምሩ ስለዚህ ከዚህ አንፃር ፖለቲካና ሃይማኖት አይገናኝም ፖለቲካ የራሱ መንገድ አለው ሃይማኖት ደግሞ የራሱ መንገድ አለው ምናልባት በፖለቲካው ያልተሳካላቸው ሰዎች ሃይማኖት ካባስር ገብተው በሃይማኖት ውስጥ ለተለያየ ነገር ለመፈጸም የሚፈልጉ ከሆነ አይፈቅድም ህጉ ጥሉ ከኛ ጋር አይደለም ከእግዚአብሔር ጋርም ይጣላሉ ይሄ በቃ የእግዚአብሔር ቤት ነው የእግዚአብሔር መንገድ ነው የፖለቲካው መንገድ ራሱ ነው ይቻላል በራሱ በፖለቲካው መንገድ ይጫወቱ ከሃይማኖት ግን ይውጡ የሃይማኖት ካባ ለብሰው የገቡ ፖለቲከኞችም ካሉ ይውጡ ዘው የፖለቲካ ሜዳ ሰፊ ሜዳ አላቸው ይሄ ግን የደህነት መንገድ ነው የእውነት መንገድ ነው የህይወት መንገድ ነው የንሳህ መንገድ ነው ከእግዚአብሔር የምንገናኝበት መንገድ ነው በዚህ መንገድ ላይ ግን ፖለቲካ አቀላቅለው መተው እንዲህ ነው ሊሉ አያስፈልግም ዛሬም የምናየው ዛሬም የምንመለከተው የዚህ ውጤት ነው የዚህ ውጤት ነው ለምን እንደሆነ ይሄንን እንመለው ለዘመናት አባቶቻችን እኔ በኦሮሞ ምድር ተወልጄ ያደኩ ኦሮሞ ነኝ ገና የጳጳስ መኪና ሲመጡ አቡኑ መጡ ተብሎ ነው የሚነገረው እንጂ የት ነው በሄራቸው የት ነው ነገዳቸው አይባልም ለምን ሐዋርያት ድንበር የላቸውማ ሀገር የላቸውም ጳጳስ ማለት ሐዋርያ ማለት ነው የሐዋርያት እግር ናቸው በሐዋርያት እግር የተሾሙ ናቸው የጴጥሮስ ልጆች ናቸው የቅዱስ ጳውሎስ ልጆች ናቸው ቅዱስ ጳውሎስ የት ነው ሀገሩ እንላለን እንዴ እኔ ኬፋ ነኝ ጳውሎስ ነኝ አትበሉ አይደል በወንጌል ተነገረው እኔ አይሁዳዊ ግሪካዊ አትበሉ አይደል በወንጌል ተነ በክርስትና እንዲህ ነው ጉራጌ ወንድሜ ነው በክርስቲያኑ ትግሬ ወንድሜ ነው አማራ ወንድሜ ነው ኦሮሞ ወንድሜ ነው ሁሉም ወንድሜ ነው ከምባታው ወንድሜ ነው በሃይማኖት በፖለቲካ እንግዲህ አላቀም ራሱ ቋንቋ አለው ፖለቲካ ግን ይሄ ፖለቲካ አይደለም ሃይማኖት ነው በሃይማኖት ውስጥ ፖለቲካ ስለገባ ነው ዛሬ ያየነው ችግር ያየነው የፖለቲካው ሙጤት ነው ዛሬ የምናየው ስለዚህ እናንተ ሃይማኖተኞች ነን ብላችሁ የሚገባውን የማይገባውን ሰብስባችሁ ይሾማችሁ ሊቃነ ጳጳሳት ወደ ራሳችሁ እንድትመለሱ ቤተክርስቲያናችሁን ከችግር እንድታድኑ ያለዛ ቤተክርስቲያን በዚህ ሰዓት ላይ ጥሪዋን የምታስተላልፈው ወደ ራሳችሁ ተመለሳችሁ ስህተታችሁን አምናችሁ ያደረጋችሁት አግባብ አይደለም ብላችሁ እንድትጸጸቱ ራሳችሁን እንድታዩ ነው ለዚህ ክብር ያበቃቻችሁ እቺ ቅድስት ቤተክርስቲያን ናት ቤተክርስቲያን ላይ ግን ይሄ አይገባትም ለቤተክርስቲያን ይሄ ውለታ በዚህ መልኩ አይከፈላትም አባቶቻችን ለዚህ ቤተክርስቲያን መስዋዕት ነው የሆኑት አንገት ነው የሰጡት ሌላ ምሳሌ ማየት አያስፈልግም እንሂድ እዚህ ፒያሳ መዘጋጃ ቤት ጎን የቆመውን አቡነ ጴጥሮስን ሐውልት እንመልከት ቤተክርስቲያንን አሳልፈህ አልሰጥም ቤተክርስቲያን ብቻ አይደለም ሀገርንም ጭምር አሳልፈህ አልሰጥም ብለው ነው ሃይማኖቴን አልቀይርም ብለው ነው ታሪክን አልበርዝም ብለው ነው በመትረየስ ተተርብደው ይሞቱት
እሳቸው ምስክር እንዴት አይሆኑንም ለተዋህዶ ብንሞት እንኳን ዋጋ አለን እንጂ ዋጋ እንደሌለው ሰው አይደለንም ስለዚህ እባካችሁ ወደ ራሳችሁ ተመለሱ መንግስትም እንደ መንግስት ከተቃውሞ ጎን ይቁም ተቋማን ይደግፍ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተቋም ናት ያውም ትልቅ ተቋም ያውም አገርን እዚ በኪነ ጥበቡ በስነ ጥበቡ በስነ ህንፃውም በትምርቱም በመዳኒት ቅመማውም በሁሉም ኢትዮጵያ ላይ ዛሬ የምናየው መልካም በጎ ነገር ሁሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አሻራ ነው በእንደዚህ አይነት አገርን እዚ ያቀ ያደረሰች ተቋም ናት ትልቅ ተቋም ነው ምንለው ከመሬት ተነስተን አይደለም ኮምፒውተር በሌለበት ሰዓት ብራና ድጣ ቀለም በጥብጣ ቁም ጽሑፍ ጽፋ ትውልዱን አስተምራ ሃሁ ብላ አስተምራ እዚ ያደረሰች ቤተክርስቲያን ናት መምህራን በሌሉበት ሰዓት መምህራን ሆና ሐኪም በሌሉበት ሰዓት ሐኪም ሆና ይሄን ሁሉ ሆና ታሪክ ነጋሪ በሌለበት ሰዓት የታሪክ ባለቤት የታሪክ ምንጭ ሆና ኢትዮጵያ አሰኝታ አይኖረች ታላቅ ተቋም ናት ለዚህ ታላቅ ተቋም ይሄ አይገባትም እጅግ ነው አባቶች ያዘኑት እጅግ ነው የተጎሳቆለው በዘመኔ እኔ ከገዳም ጀምሬ እስከዚህ ድረስ ኖር ያለው ብዙ ጊዜ ማዝኜ ያቃለው ብዙ ጊዜ ተደስቼ ያቃለው እንደዚህ እንደ ጥቅምት 14 ያዘንኩበት የደነገጥኩበት ጊዜ በውስጤ የለም ለምን ቤተክርስቲያን ስትኖር ነው የኔ መኖር ጌጤ ውበቴ ማንነቴ ዛሬ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከደሞዝ ሳይቀር ከአንድ ሚኒስቴር ከሚከፈለው በላይ ነው ደሞዝ የምትከፍለው በሰዎች ፊት ሞገስ አግኝተን እንድንነት ያደረግ እቺ ተቋም ስላለች ነው እቺ ተቋም ከሌለች ማንም የለም እቺን ተቋም ለመከፈል ደግሞ ያልተሰለፈ አካል የለም በውጭም በውስጥም ለምን ኢትዮጵያን ለማጥፋት መጀመሪያ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ማጥፋት ያስፈልጋል ለምን የታሪኳ ማህደር እሷ ስለሆነች ምንጯ እሷ ስለሆነች ስለዚህ አሁንም እኛ ይህን ድርጊት ለፈጸሙ አካላት የምናስተላልፈው ከድርጊታችሁ ተመለሱ መጥፎ ድርጊት ነው የሰራችሁት ጥቁር ጠባሳ ነው ጥላችሁ ያለፋችሁ ያላችሁት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምንም አትጠራጠሩ በዮዲት ጎዲትም ነበረች ዛሬም አለች በነግራይ መሐመድ ጊዜም ነበረች ቤተክርስቲያን ይወደመበት ሊቃውንቱ አይታረዱበት ያን ሁሉ አልፋ ዛሬ አለች ዛሬም የተደቀነባት ነገር ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እግዚአብሔር እየጠበቃት ታልፈዋለች ግን ጥቁር አሻራ ጥላችሁ ነው የምታልፉት እንጂ ቤተክርስቲያን በኢየሱስ ክርስቶስ መሰረትነት ላይ የታነጸች በደሙ የተዋጀች ቅድስት አማናዊት ቤተክርስቲያን ናት ስለ እሷ የሚያለቅሱ በየበረሃ ወድቀው ብዙ ስውራን ባህታውያን አሉ እቺን ቤተክርስቲያን እግዚአብሔር አሳልፎ አይሰጣትም የምትሮጡ በከንቱ ትሮጣላችሁ የምትደክሙ በከንቱ ትደክማላችሁ ጠባቂው አንቀላፋ ምናልባት ስማችሁ እነ እከሌ እንዲህ አደረጉ ተብሎ ታሪካችሁ እንዳይበላሽ ዛሬ ንስሐ ግቡ ተመለሱ መንገዳችሁ ጥሩ አይደለም አካሄዳችሁ ጥሩ አይደለም የሰራችሁ ስራ ሁሉ በጭለማ ነው በድብቅ ነው ተሰውራችሁ ነው ስለዚህ በግልጽ ወደ ብርሃን ውጡ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብርሃን ናት ሹመቷም በግልጽ ነው ሽልማቷም በግልጽ ነው ደብቃም አታቀም ኑፋቄ ሲገኝ ሲታወግዝም በግልጽ ነው ስለዚህ ወደ ራሳችሁ ተመለሱ ብዬ መልእክቴን ስተት ለፈጸሙ ያም ጥቁር አሻራ ጥለው ለሄዱ ያለ ህግ ሰርተው ህግ ሳይፈቅድላቸው ህገ ቤተክርስቲያንን ጥሰው ቃለ አዋዲን ጥሰው ለሄዱ ሰዎች መልእክቴን እናስተላልፋለን በሁለተኛ ደረጃ ለመንግስት አካላት መንግስት ሆይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለኢትዮጵያ ባለውለታ ናት እናንተም ትላንት እንደመሰከራችሁ
የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሀገር ናት እንዳላችሁት ሀገር መሆናን ዛሬ በችግሯ ጊዜ ከጎና እንድትቆሙ እንፈልጋለን። ሀገርነቷን ልታሳዩ እንፈልጋለን። ቤተክርስቲያን ህግ አላት፣ ስርዓት አላት፣ ደንብ አላት፣ መመሪያ አላት። የቤተክርስቲያኒቷን የተቃውማን ህግና ደንብ እንድታስከብሩ በዚህ አጋጣሚ በቅድስት ቤተክርስቲያን ስም ጥሪን አስተላልፋለሁ። ነገር ግን ይህን ሳታደርጉ ቀርቶ ነገ ቅዱስ ሲኖዶስም በሚወስደው ውሳኔ እንዳትጸጸቱ በዚህ አጋጣሚ ጥሪን አስተላልፋለሁ። ለምን ቅዱስ ሲኖዶስ የዚህ ቤተክርስቲያን እንዲጠብቅ አደራ የተሰጠው እረኞች ናቸው። በጎቹ ጥያቄ ያቀረቡ ነው። እስከ መቼ ነው የምንሞተው? እስከ መቼ ነው የምንሰደደው? እስከ መቼ ነው ችግር የሚደርሰው? እንውጣ ሲሉ እንኳን ቆዩ ልጆቼ፣ በጎቼ ቆዩ፣ እኔ ልወስን። ስደትም ካለ ከናንተ በፊት መሰደድ ያለብን እኛ ነን፣ ሞትም ካለ ከናንተ በፊት መሞት ያለብን እኛ ነን በማለት አባቶች ልጆቻቸውን እያረጋጉ ነው ያሉት፣ እየመከሩ ነው ያሉት። ስለዚህ ለትግስትም ልካለው። ቤተክርስቲያኖቻችን ተቃጠሉ፣ ዝም አለ። ካህናቶቻችን ታረዱ፣ ዝም አለ። ተሰደድን፣ ዝም አለ። ተሰደብን፣ ዝም አለ። ተፎከረብን፣ ዝም አለ። አንዳንድ ጊዜ ጽዋ ሲሞላ ደግሞ አስቸጋሪ ነው። የሞላ ጽዋ ይፈሳል። እንባችን ፈሷል። እንባችን አልቅሰን አልቅሰን አልቋል። ስለዚህ እባካችሁን ይህንን ማድረግ የምትችሉ እግዚአብሔር በወንበሩ ያስቀመጣችሁ መሪዎች ስለዚች ቤተክርስቲያን እንድትቆሙ በቤተክርስቲያናችን ስም ጥሪያችንን እናስተላልፋለን። እግዚአብሔር ለዚች ሀገር ሰላም፣ ፍቅር፣ አንድነትን ይስጠን። በተለይ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አንድነቷን ጠብቆ መልሶ እንዲያሳየን ምኞታችን ነው። እግዚአብሔር እንግዲህ ሁሉን ነገር ያስተካክልልን። ላለው ጥያቄ መልአከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የቋሚና ጊዜያዊ ፕሮጀክት መምሪያ ዋና ኃላፊ፣ ይህን የመሰለ ወቅታዊ መልእክት ለማስተላለፍ እድሉን ስላመቻችሁልን እኔ ወክዬ በመጣሁት በሀሌታ ቲቪ ስም በሀገር ውስጥም በውጭም ዓለም በሚኖሩ ተመልካቾች ስም ላመሰግኖ ትፈልጋለሁ። ወቅታዊ አጀንዳ ነውና የመጀመሪያ ጥያቄ ምናልባት ወደ ኋላ ላይ እድሉን ካገኘውኝ እመለሳለሁ። ግን ለመጀመሪያ ማንሳት የምፈልገው ጥያቄ ምንድን ነው? እንግዲህ እራሳቸውን በራሳቸው ገንጥለው የሾሙት ብፁዕ አቡነ ሳዊሮስና ተከታዮቻቸው በኋላ ላይ ያወጡት መግለጫ አለ። ምንድን ነው ካስተላለፉትን መልእክት መካከል አንደኛው ቤተክርስቲያኗ ለውይይት ፍቃደኛ ከሆነች መመለስ እንፈልጋለን የሚል ነገር ምናልባት ሰምተውታል ብዬ አስባለሁ። የተለያዩ ማህበራዊ ሚዲያዎችም ላይ ተላልፏል። ነገር ግን ድርድር እንፈልጋለን ነው ያሉት። ድርድር እንፈልጋለን፣ እንግዲህ ትርጉሙ እንዴት እንደሚወሰድ አላቅም። እዚህ ላይ የግል አስተያየቶትን ቢሰጡኝ ደስ ይለኛል። ሌላው ምንድን ነው ያንን ተከትሎ ዲያቆን ዳንኤል ክብረት ያወጡት መግለጫ አለ። እሳቸው የነ ብፁዕ አቡነ ሳዊሮስን ሀሳብ ተከትለው መሰል ሀሳብ ነው ያንጸባረቁት። ድርድር ያስፈልጋል ነው ያሉት። እንደውም ቃል በቃል ምንድን ነው ያሉት? ለተፈጸመው የቀኖና ጥሰት የመጀመሪያ መፍትሄ ሶስቱን ሊቀ ጳጳሳት በቅዱስ ሲኖዶስ ምልዓተ ጉባኤ ጠርቶ መነጋገር ቢሆን ጥሩ ነው የሚል አስተያየት ነው የሰጡት እና እዛ ላይ የግል ሀሳቡን ቢያካፍሉን። በመጀመሪያ ወንድሜ የጠየቀው ጥያቄ ትክክል ነው። እነሱ እንግዲህ ያሉትን እኔ አልሰማሁም። መመለስ መታረቅ እንፈልጋለን የሚለው ቅድም እንደገለጽኩት ዋናው ለእርቅ በሩ ክፍት ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን። እርቁ የሚሆነው ግን የሰሩትን ስህተት እነሱ ሶስቱ ሊቃነ ጳጳሳት መጥተው መወያየት መነጋገር ይችላሉ። እነዚህ መነጋገር የሚችሉት ግን የሰሩትን ስህተት የነዛን የሾሙትን አካላት አንስተው ስህተት መሆኑን አምኖ አንስተው መምጣት ይችላሉ። ወይም ደግሞ መጥተው ተወያይተው ተነጋግረው ስህተት መሆኑን አምነው የሚያነሱ ከሆነ መደረግ ይችላል። ከዛ ውጪ ግን እንዲሁ በደፈና የህገ ወጥ ሹመት እየሆነ እየታወቀ ከቀኖና ውጪ የተደረገ የቀኖና ጥሰት እንደሆነ ይሄ ሃይማኖት ነው፣ ቀኖናም አይደለም። ይሄ ሃይማኖት ነው፣ ዶግም ትልቅ ነገር ነው። ይሄን ክህነት ከሌለ ምንም ነገር የለም።
كريستنا لما نسات كنتي أسفل لقال ملسو كنتم لما عنيت كنتي أسفل لقال كنتو يسوس تناجوا دكنا كسننا بتسننا بتركنا أمك أي شو متنا سوستو كنتو تشالو سلزي كهنتين بكهنت ليك أبا باسونو دكنا مشومو كسننا مشومو سلزي يكهنت سلطان النا يكهنت أسرارو قال تطبقة بمنم عينتي كرتها وست إمي أسكبانا غريل لهم يسرو ستات ستات اندوانا عامنو يكا يبيتا كريسياني تنك أنونا تبقو ميماتو كوهنا بيتا كريسيان لاي كرتها من سبكو سونا دل لندي من ناس تمرو سونا دل لندي جين درگيتو كا بيتا كريسياني تو هقوچ يتسرى مهونون كامنونو كاووكونو نسو ميماروت بيتا كريسيان نوال ونات النسون دالو تسماني عمس برسنت عند بيهر نوندي ذاري كهلو إيه جبيت تايال سلسا سبالي كأنا بابا سات الله من البات بكوتر عند بيهر أسر ليوني جلال عند بيهر دمو عمس تليوني جلال عند بيهر دمو عند ميال لوال كسمنت كزت أني لك أنا بابا سات على النسو أرمو الله يوكل أرميا بيتك لأرميا كل اللي يوكل على بلم يبقى علوي أي بقام عند كل اللي صفات لي لي تمر يقبل هايام سلاسام ليون يقبل ايه منم دعيت ايكم جن بندزي عينت من قد انو وي بندزي عينت دبقوش نو وي حق تسو نو وي مسمر ستو نو وي قنوناون تسو نو وي باتاريك ياله باتاريك ونو نو قدوس سينودس ياله ليلا قدوس سينودس فطرو نو ايكبام ايه ايهن امنو ተጸጸተው ትክክል አይደለንም ብለው የሚመጡ ከሆነ ቤተክርስቲያኒቱ በርዋ ክፍት ነው ቅዱስ ሲኖዶስም ፍላጎቱ ይሄ ነው ልክ እነሱ እንደሚያሰሩት ለማውገዝ ብቻ አይደለም የተመጣው ምክክር ሊደረግ እኮ ነው ሊወያዩ ነው ነገር ግን ይሄ ቤተክርስቲያን የቀኖና ጉዳይ የዶግማ ጉዳይ ሲኖር ነው ቤተክርስቲያን የምትኖረው በዛ ድርድር የለም የማይመለሱ ከሆነ አውግዞ መለየት ነው ህጉ የሚለው كذي بفيتم إن أريوس باتاريك على نبرن يا أريوس يوم بابا سكوا دلهم باتاريك نبر سوس متو أسرار سمن تولي كأون تاوك جزء لاوك جزء دم أوك جزء ولا يود ننشتروس نزي كوت للك لي كأون تنبرو نعكر جن هجون سلال تبكو أوك جزء ولا يود أشوف سلزي إهم كدوسي نورس ميت يمي كتلو مر يانننو من مرلا سوق هونه بنسه من متوق هونه من كده على كفتنو كعباتوش قاتوا وايتو كلنا نقرش تكاكلا تفاتون كارموت تفاتن بتفاتن مرة ما يشال بنسه مت مرلا سوق تفات على لكو تنش تفاتو شكو بنسه بيكرتا تال بال إيه جن دوغمانو هاي ما نو تنو إيه تلك نقرنو يبي تكريس تايتو تلك وقول لا تنو إيه السنة تنكاو سوسي نكادمو بمن اندمي هون كدوسي نودو سننا بسو آنا بوليك آنا بابا ساتي بلت أمال سيسة قبطة البيئة سبالو إهن سلزي ممر دهان يل كبرتي عالم بلوك هون على يوم يالون بلوك هون بني إيتا السن بيهون مقوم يالبت كتاك عام غارنجي كا قل سبقار أهون عن إيه آيتا وك أمني ميبلوك እኛ ነን ያላወቅ ነው እነሱ ግን ያውቁታል እኔም ማውራው ነው እኮ ያውቁታል እንኳን ይሄን ትልቅ ነገር አይደለም ስለዚህ ያውቁታል ማስቆም ይችሉ ነበር ጥፋት ከመጥፋቱ በፊት ሳይሆን መደራደር የነበረው መጀመሪያ ነበር ሳይደረግ ያኔ ቤተክርስቲያኒቱም አክሽን ትወስዳለች መፍትሄ ትፈልጋለች እዚህ ድረስ አንደርስም ነበር እኛ የሰማነው እኮ ቀዳሜ ነው ማታ እንደማንኛውም ሰው ነው ፌስቡክ ላይ ሲለጠፍ ያየ ነው አናቀም ተደብቀው ነው አይሰሩት ልብስ ሲያሰፉ ሁሉ ድሮ እንደዚህ አይነት ነገር ሲኖር ልብስ ሲሰፋን ሰማ ነበር በሚስጥር ነው ያረጉት ሁሉ ነገር ስለዚህ ይሄም ቢሆን ስታት ነው በኔ እይታ መነጋገሩ እኮ ዛሬ አልነበረም ጥፋት ከጠፋ አይደለም አሁንም ከጥፋታቸው እንመለሳለን ካሉ ለመነጋገር ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሩ ክፍት ነው ከማንም ጋር ጣላት እኮ አይደለም የራሳችን ሰዎች ናቸው አባቶቻችን ናቸው ህግ ቢቀጥበቁ ሰዓት
ህግ ተሰው ሲሄዱ ግን ለኔ አሁን አባቴ አይደሉም አባቶቼ አይደሉም ለኔ አሁን ህግ ተሰው ነው ሄዱት የቤተ ክርስቲያንን ቀኖና ተሰው ነው ሄዱት ስለዚህ ይሄንን ይመስላል ይሄ ሁለተኛው ጥያቄ ያኔ ይሄ ነገር በሚከሰት ኦሮሚያ ቤተ ክህነት ብለው በሚወጡ ሰዓት ይሄ ነገር እየታወቀ ለምን ዝም ተባለ ለምንስ በዛን ሰዓት መልስ አልተሰጠም የሚል ነው ይሄንን ያኔ የነበረው ጥያቄ የኦሮሚያ ቤተ ክህነት በሚል ነው ጥያቄው የተነሳው እንጂ ጳጳስን ሾማለን ጳጳስን እናደርስ እስከ ጵጵስና ድረስ ይሄዳሉ እስከ ፕትርክና ድረስ ይሄዳሉ ማንንም ግምቱም አልነበረው የኦሮሚያ ቤተ ክህነት ብለው ነው የተነሱት እሱም ቢሆን ደግሞ በእርቅ ተፈቷል በመሃል በእርቅ እነሊቅ አላፍ ቀሲስ በላይ የሚመሩት ነበር ያኔ በእርቅ ተፈተው እሳቸው መተው እዚህ ምክትል ስራ አስካጆ ሆነዋል ስለዚህ ያ በእርቅ አልቋል ማለት ነው ተዘግቷል ይሄ የተዘጋ ምዕራፍ ነው እንደ አዲስ ቀስቀሰው ውስጥ ለውስጥ በሚስጥር እስከ ጵጵስና ድረስ የደረሱት በድብቅ በጭለማ በስደት ተሰደው ከከተማ ውጪ ወጥተው ያደረጉት ከእርቅ በኋላ ነው እንዴ እነዚህ አሁን የሾሙ ሰዎች እኮ ጥቅምት ሲኖዶስ ሁለት ወር ሶስት ወር እኮ ነው ጥቅምት ሲኖዶስ ላይ እኮ ነበሩ ምን ጥቅምት ሲኖዶስ ላይ የዛሬ ሳምንት እዚህ ማታ ግቢ ውስጥ አብረን ነው سنጫወት የነበርነው ምንም አናቀም ምንም ብናቅ ኖሮ እኮ ለሚመለከተው ለመንግስትም አቤት እንል ነበር ደብዳቤ እንጽፍ ነበር እንጠይቅ ነበር የቤተ ክርስቲያኑ መፍት እናስከብር ነበር በድብቅ ነው ያረጉት በሚስጥር ነው ያረጉት እንደማንኛውም ምእመን ነው የሲመቱን ቦታ ሁሉ የደረስንበት ጥያቄው ቀርቧል ከዚህ ጥቅምት ላይ ከነዚህ ከሊቃነ ጳጳሳቱ ቀርቧል ለኦሮሚያ ሊቃነ ጳጳሳት እንዲሾሙ የሚል በአጀንዳ ስለሚቀርብ በእለቱ አጀንዳ ስላልተቀረጸለት ይቅረብ ተብሎ ለአጀንዳ ቀርቦ በቅዱስ ፓትርያርኩ እንቢ አልተባለም ለሚቀጥለው አጀንዳ ተቀርጾለት ይቅረው ነው የተባለው እንቢ ቢባል እንኳን እንቢ ስላላችሁን ሾምን ሊሉ ይችላሉ እንቢ አልተባለም በእለቱ እንዳይቀርብ ደግሞ አጀንዳ አልተቀረጸለትም ቋሚ ሲኖዶስ አጀንዳ ይቀርጽና በእለቱ ምልአተ ጉባኤ በሚሰበሰብበት ጊዜ ከምልአተ ጉባኤ አጀንዳ ቀራጭ ተብሎ ይመረጣል በዛ መሰረት አጀንዳ ተቀርጾ ቀርቧል በቀረበው አጀንዳ ላይ ነው የሚወያዩት ያኔ ባልቀረበ ሰበር አጀንዳ አይመጣም ሰበር አጀንዳ የሚሆነው ምንድነው የሀገር ጉዳይ ሲሆን የቤተ ክርስቲያን ውድመት ነገር ሲሆን የሆነ ችግር ሲሆን ካሉት አጀንዳዎች ሰበር ይሆንና አብሮ ገብቶ ይታያል ይሄ አይደለም ጥያቄ ነው ጊዜ የሚሰጥ ነው ስለዚህ ይሄን ነገር ቤተ ክርስቲያኒቱ ተቀባይነት እንዳላገኘች አርጎ ማቅረብ ተገቢ አይደለም እነሱ ያቀረቡት እነት ታዲያ 26 ሊቃነ ጳጳሳት ሲሾሙ ለኦሮሚያ ተደራሽ እንዲሆን አርጎ ነው ሾሙት አይደለም የተሾሙትም ሰዎች እያንዳንዳቸው ባክግራውንዳቸው ነው ያጠንተን አሁን እየደረስንበት ነው ከዛ ውስጥ 5 6 ቢሆን ነው ኦሮሞ ሌላ ቤት ነው እሺ እሳቸው የወሊሶ ሊቀ ጳጳስ ናቸው አይደል አንደኛው የቦረና ሊቀ ጳጳስ ናቸው አንደኛው የመቱ ሊባቦር ሊቀ ጳጳስ ናቸው የመቱ ሊቀ ጳጳስ የጅማው ሊቀ ጳጳስ ላይ መሾም ስልጣን አለው እንዴ ሁለቱም እኮ እኩል ስልጣን ነው ያላቸው እኩል ማንዴት ነው ያላቸው በቅዱስ ሲኖዶስ እንደውም በሴኔሪቲ ሲታይ የጅማው ሊቀ ጳጳስ የ20 አመት የ10 አመት ይበልጣቸዋል በእድሜ በአገልግሎት በሴኔሪቲ እንዴት ታዲያ ተነስተው የመቱ ሊቀ ጳጳስ ወይም የወሊሶ ሊቀ ጳጳስ ለሆሳዕናው ሊቀ ጳጳስ ጳጳስ ይመድባል በምን ስልጣኑ በምን ህግ ስልጣናቸው እኩል ነው ይላል ስለዚህ ይሄን ነው መገንዘብ የሚያስፈልገው ስለዚህ ይሄ ነው ያለው ነገር ሌላ ጥያቄ ካለ መቀበል ይችላል በድጋሚ ድሉን ስለሰጡኝ እግዚአብሔር ይስጥልኝ አመሰግናለሁ እንግዲህ ከዋናው ሲኖዶስ ተገንጥለው የወጡትና ራሳቸው የሸሙት ሰዎች ይዘው የመጧቸው ጥያቄዎች አሉ። እነሱ መሰረታዊ ጥያቄ ነው ብለው ያነሷቸው ነገር አንደኛው ዋናው ጥያቄያቸው እነሱ እንደገለጹት ምእመናን በመፍቻ ቋንቋቸው ወንጌልን መማርና ስርዓተ አምልኮ ለመፈጸም እንዲሁም ለማገልገልና ለመገልገል ከአጥቢያ ቤተክርስቲያን ጀምሮ እስከ ፓትርያርክ ጽፈት ቤት ድረስ ጥያቄ ማቅረባቸውን እና ምላሽ አለማግኘታቸውን ነው በዋናነት የተናገሩት። እኔ እስከሚገባኝና እስከማቀውም
كدوس ينادوس سبسوا ميركو بعمة ولا تيمس لينيال كالساساس كوي كالساساس كوي هرمون يال جمبوتنا فلذي ياد ياك أي بيكربون كوان يعني أنت ياك إلما ملص جيزيو أهون نووي مكياتهم عمة مت تبقى على بس بعمة ولا تيك وانا سبسوا ميركو تكمل تلا جمبوت لاي بياس جيزيو جنانو بيانو ماس سبوا عندنا ياو ولا تانيا ملش بايس ستن كوان عون بهونو عينت فنيتا عفن جتو هيدو يزال درجت ما فتصامو ليلوش من غير مكفته هنا موي برغتني نال قدام رسوم تكسوتال بيكستيالايت قال مثلا رجي جمرو زاري ادلم كما تجي جزي جمرو اندونا ناقالن منالبات ودفيتم يبلط مسواتنتم مياسكفلو نيتاوش يتفطروا يشلالو كما يوتو نغروش لايت تنستو يماچون جزي متنبي امي كبد ايمسلنيام عندنا اندالكوت جيزو نووي اهون افنغتو لامطا ليلو اديس حساب يزو قربوال انزي سوج አንደኛው ምንድነው በነሱ በኩል የሚቀርበው ሐሳብ ፓትርያርኩን ጨምሮ የሃይማኖት አባቶች ስድብ አቆመው ለርቅ ራሳቸውን እስካዘጋጁ ድረስ እንደራደራለን ነው አንደኛው ሁለተኛው የኢትዮጵያን ብሔሮች እና ፓትርያርክ ሲኖዶስ ይቋቋም የሚል ሐሳብ ነው ያመጡት በተለይ እዚህ ሁለተኛው ላይ በደንብ መልስ እንዲሰጡኝ ፈልጋለሁ የኢትዮጵያ ብሔሮች እና ፓትርያርክ ሲኖዶስን ይቋቋም የሚለው ነገር ወዴት ጽንፈ ነው የሚወስደን ለምንስ አስፈለገ ምክንያቱም ይታወቃል ቀደም ርሶም ተክሰውታል ሲኖዶስ አንድ ነው መንበሩም አንድ ነው ተክላይማቱ ነው ይታወቃል ፓትርያርኩም አንድ ናቸው ይታወቃል ከዛ ተገንጥሎ ወጦ የዛን ጥያቄ ማቅረብስ ለምን አስፈለገ እነሱ ቢኖርና እነሱ በሚያልፉልኝ ደስ ይለኛል አብዛኛው ጥያቄዎች መልስ የሚሰጡት በነሱ አቻ ያሉት ብፁዓን አባው ሊቃነ ጳጳሳት ናቸው ብዬ አስባለሁ ለዚሁም ደግሞ ምንድነው መጀመሪያ እኔ የሚታየኝ ከመጨረሻው ጥያቄ ልነሳና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብሔራዊት ታሪካዊት ሁለንተናዊት ናት ብለን ስንናገር ይሄ ሁሉ መዋቅር አላት መዋቅሯ ከቅዱስ ፓትርያርኩ እስከታች እስከ አቃቢ ሆተል ድረስ እስከታች እስከ አናጎንስ ጽዑ ዲያቆን ድረስ እስከ አጥቢያ ድረስ እዛለው ሰንሰለት አለ ይሄ መንፈሳዊ እዝ ነው መንፈሳዊ ሰንሰለት ነው ፖለቲካዊ ሹመት አይደለም ይሄ የፖለቲካ ሹመት ከሆነ ቀደም እንደተባለው የብሔሮች የብሔር ብሔረሰቦች ፓትርያርክ ሊኖር ይገባል የተባለው እሱ በፖለቲካ በስጋዊ አይን ነው በመንፈሳዊ አይን ግን እንደዛ አይደለም እንደውም ኢትዮጵያ እኛ አይኖር ነው አሁን ነው ጊዜው እየፈቀደልን ሁሉ እየተደላደለ ፍላጎቱ እየጨመረ ስለመጣ ለያንዳንዱ አህጉረ ስብከት ሊቀጳጳስ ይኖረው እንጂ ድሮኮ ከግብጽም በሚተሾሙ ይመጡልን ጳጳሳት አሉ አይደል ያኔኮ ዘአዳመ ሁሉ ተብሎኮ ነው በሰሜኑ ያንድ የሰሜን ሊቀጳጳስ ነው ያለው በደቡቡ ያንድ ደቡብ ሊቀጳጳስ ነው በመስራቁም ያንድ መስራቅ ሊቀጳጳስ ነው በምዕራቡም ያንድ ምዕራብ ሊቀጳጳስ ዘአዳመ ተብሎ ነው የሚነገር የነበረ ዘአዳመ ሁሉ የዚህ ሁሉ ጳጳስ ነው ተብሎ ይተከሳል ለምሳሌ ዘአዳመ የትግራይ ተብሎ ብፁዕ አቡነ ዮሐንስ ሙሉን ይዙት ነበር ትልቁ አራት ናቸው አምስት ናቸው ከግብጽ ተሾመው የመጡት ሰሜኑን ምስራቁን ምዕራቡን ይዘው ይገዙ ነበር እኚህ አባት በስራቸው ካህናት አሉ ሊቃውንት አሉ ዲያቆናት አሉ መዘምራን አሉ ተጠሪነታቸው ለማን ነው ለኚህ ታላቅ አባት ነው እንጂ ብሔር ሃይማኖት ውስጥ ዋናው ቆ አሁን መረዳት ያቃተን ብሔር ሃይማኖት ውስጥ ቦታ የለውም ነው ባይሆን ቅድም የመጀመሪያ ጥያቄ በቋንቋቸው የመረዳት በቋንቋቸው የመማር በቋንቋቸው የመተርጎም በቋንቋቸው የማስተማርና መማር ሂደቱ መስፋት አለበት ጥያቄ ውስጥ አይገባም ለም ሰው በቋንቋው ካልተረዳ እንዴት ያምናል ሲረዳ ነው አለማመን የሚመጣው ካመነም በኋላ የሚጠመቀው ሲረዳ ነው ስለዚህ ያን ደግሞ እስከዛሬ የነበረው በስማ በለው ነበር አሁን ኦሮምኛ የሚነገርበት ምንም አማርኛ የማይታወቅበት ቦታ ስንሄድ ማይክሮፎን ይዘን እኔ እናገራለሁ እኔ ተናገርኩትን በማይክ ኦሮምኛ የሚያቀው ሰው ያስተምራል እንዲ ብለዋል ብሎ እንዲ ነበር እስከዛሬ ዛሬ ግን ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያንን ቀይራለች ለምሳሌ እንውሰድ ዙዋይ ሀመረ ብርሃን ኦሮሚያ ውስጥ ነው ያለ አይደል ኮሌጅ ካህናት ማሰልጠኛ ነበር ከካህናት ማሰልጠኛ ወደ ኮሌጅነት እንዲያርግ አርጋለች በጀት አውጣ ለምን በኦሮምኛ እዛ ቦታ ወንጌል እንዲሰጥ ጅማ
አሁን ደሞ ወደፊት ወደ ለቀምት ለመከፈት ፕሮሰስ ላይ ነው ያለነው ለምን ኮርስ ኮሌጆቹ ራሱ በኦሮምኛ ስብከት እንዲሰጥ በኦሮምኛ ከዚህ እኮ አሁን የሚወጡት አሁን እንደ ተላንትና ነው እንዴ ሰባኪያን በኦሮምኛ እየሰበኩ አይደሉም እንዴ መዝሙር በኦሮምኛ እየተዘመረ አይደለም እንዴ በትግርኛ እየተዘመረ በትግርኛ እየተቀደሰ አይደለም እንዴ በትግሪ በኦሮምኛ እየተቀደሰ አይደለም እንዴ አምቦን ኒድስቲ አሁን ቅርብ ላይ አቡነ ናትናኤል ያልኳቸው እንዴት በሚጣፍጥ አንደበት በኦሮምኛ እየቀደሱ አይደል እንዴ ይሄንን ለማስፋፋት ቤተክርስቲያን ጽራ እየሰራች ነው ነገር ግን በአንድ ቀለሊት በአንድ ቀን ጀምበር ልጅ እኮ ዛሬ ተወልዶ ዛሬውኑ ዳቦ አይነክስም ዛሬ ይወለዳል ወተት ይጠባል ጥርስ ሲያወጣ ደግሞ ዳቦ እየነከሰ ይሄዳል እኛም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የህዝቡን ፍላጎት እውነት ነው ሰው ካልተረድ ካላመን እንዴት ይረዳል ጥቁር ውሃ ጥቁር ድንጋይ ላይ ውሃ ሲያፈሱት ይንከባለላል እንጂ ወደ ውስጥ ይገባል እንዴ በማያቁት ቋንቋ ሲነግሩት እንዲህ በስነ ልቦና ቤተክርስቲያን መሆኑን ያምን ይሆናል እንጂ ቃላቱን ተረድቶ አይሄድም ግን ተረድቶ እንዲሄድ ደግሞ ዛሬ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እዚህ ቅዱስ ስላሴ ዩኒቨርሲቲ ሳይቀር ተምሮ እንዲሄዱ ያደረገች ነገር ግን መሰረቱ ይሄ አይደለም መሰረቱ ከታች አብነት ትምህርት ቤት አሁን በሰሜኑ አብነት ትምህርት ቤት አላል አወጊዳሃ ብለን ፊደልም እንቆጥርበት ልክ እንደዛ በኦሮምኛ ፊደል የሚቆጥሩ ወጣቶችን ማፍራት ከታች የኦሮሞ ልጆች እንዲበቁ ማድረግ የወላይታው ልጅ እንዲበቃ ማድረግ የጉራጌው ልጅ እንዲበቃ ማድረግ አሁን ለምሳሌ ምሁር አካባቢ ብትሄዱ በጉራጌኛ ነው ሁሉ ነገር ልጆችም እንደሚሉት እነሱን ማብቃት ከዛ በኋላ በኦሮሚያም ይሄ ነገር ከተደረገ ነገ ከዛ መሃል ካህን ይወጣል ዲያቆን ይወጣል መምህር ይወጣል ጳጳስ ይወጣል ፓትርያርክም ይወጣል ከዛ መሃል በደቦኩ አይደለም ፓትርክና የሚገኘው አሁን እንደሚባሉ አይደለም ብሩጫም አይደለም ሽመቱ ከእግዚአብሔር ነው ብለን ይለ ከእግዚአብሔር የሆነውን ደግሞ እኛ ተምረን አውቀን ብቁ ሆነን መጠበቅ ሲመጣ ያንዴ ይመጣል ፓትርያርክ ከኦሮሞ ማይሆንበት ምክንያት ምንም የለም ግን ተምሮ መገኘት እንጂ በእንደዚህ አይነት ህግ ጥሶ ሄዶ በመሾም አይደለም ብቁ ያሉት ሁሉ በመሾም አይደለም እዛ ውስጥ ያሉት እኮ ምናቃቸው አሉ የተማሩ አሉ ግን መንገዱ ትክክል አልነበረም አይደለም ነው እንከን ያለበትንም ጭምር ስንዴውንም ገብሱንም አንድ ላይ ነው የቀላቀሉት ነው እንጂ በህጋዊ መንገድ መጥተው እነዛ ወንድሞቻችን ቢሾሙ እኔ ደስታዬን አልችለውም ደስታዬን አልችለውም ግን በህገ ወጥ መንገድ የተደረገው ድርጊት አያስኬድም ሲመቱንም ሲሾሙ ይፋ አይደለም ቅድም እንደነገርኳቸው አንድ ሊቀጳጳስ ፍትሐ ነገሥቱን እኮ ማለት ለመሾም ህዝቡ የመሰከረለት ይላል እኮ የሚኖርበት አካባቢ አይደለ ያ የሚኖርበት አካባቢ ያለ ህዝብ የመሰከረለት ይገባዋል ይደለው ሲሉ ሲመሰከርለት ለጵጵስና ብቁ ነው በመንፈሳዊ ህይወቱ ይመራናል ብለው ሲያምኑበት ነው የሚለው መቼ ተዋየ ህዝቡ ይሄንን መቼ አወቀ ከየት ወዴት እንደሚሄድ እንኳን ማን አወቀ አሁን ለኦሮሚያ ተብሎ የተመደቡት ኦሮሞ ነው እንዴ አይደለም ይሄን ነገር ነው ማጣራት የሚያስፈልገው ነገ እኮ ህዝቡ ኦሮሚያ ላይ ይጠይቃል ከየት መጣ ይላል ማን ነው ይላል ለምን አስጠንተውታላ አባቶቻችን ግን እንደዚህ አልነበሩም ከየት ይምጣ ጳጳስ ዋናው እኮ ጳጳሱ አይደለም ዋናው ሰባኪውን ማብዛት ካህናቱን ማብዛት ዲያቆናቱን ማብዛት በኦሮምኛ የሚቀድሱ በኦሮምኛ የሚሰብኩ በኦሮምኛ የሚያስረዱ በኦሮምኛ የሚያጠምቁ ይሄንን ማብዛት ነው ትልቁ ነገር እንጂ ከላይ ያለውን ሊቀ ጳጳስ ስለቀየሩ አይደለም እሱም ከሆነ ደግሞ በስርዓት አቅርበው አመተው ከዚህ በሲኖዶስ ከባቀረቡ ቅድም እንዳልከው ጥያቄያቸው ልክ ስብሰባ ላይ ጠየቁ ስብሰባ ላይ ሲጠይቁ ኦሬዲ አጀንዳ ተቀርጾ ያለቀ ነው የሚቀጥለው አጀንዳ ነው ጥንቅምት ላይ ካቀረቡ መቼ ነው ማለት ነው ይሄ የሚነሳው ግንቦት ላይ ነው ግንቦት ሳይደርስ ነው እነሱ ይሄው ገና ጥር እንደጨረስን መደብ ሹመት ያደረጉት ሲመድቡ ደግሞ እኮ ጳጳስ ያለበትን ቦታ ላይ ሁሉ ባዶ ቦታ ላይ ብቻ እኮ ቢመድቡ እሺ እንደው ባዶ ስለሆነ ያን ክፍተት ለመድፈን ነው ይባላል ጳጳሳት ያሉ ሊቃነ ጳጳሳት ትልልቅ አባቶች እነ ጅማ አቡነ ስጢፋኖስ ያሉበት ስንት ታሪክ የሰሩ ለቤተክርስቲያን
بجمع سنت يتكفتو يتزقتو ينبرو أبي أتكلم سنوات ياسكفتو النمرة أبارس النمرة النمرة أبارجي النمرة أكرارجي أبي أتكلم سنواتو بتك أتلو ساعات النابونا مكاريوس كذي أمريكا كندا يهدو لمنو أمتهو سنت يتكأتلو أبي أتكلم سنواتن سدست وربال ملاك زي أسانس أو أقل غلوت إن جمهور يا رب كتلة باتوش عندهن ديجيكو هي بس بزن تك أباينة تعلو أبات ما نقوله كم هي تمياس بالك تلزي منجدو أكاهدو تكل على اللهم ما توبة ما تو يتزازات منجر نيروت تلك ستاتني سرود تلك كدتني فز سمود بيتوب أرتو دكس تغيرو لاي يتفز ما بات تلك كدت يا أونو كدتنا ونتين نيوريت غوريت بيتكسان وانا يتفوات يا كاتلوات ውጪ ስለሆነ ከውጪ ነው ጦርነቱ ሙጊያው የሚመጣው ከውጪ ነው ያ አይደንቅም ከውስጥ ተነስተው ግን ጦቷን ጠብተው አድገው እዚ ያደረሰው ሰዎች ሲታይ ግን ይሄ አስፈላጊ ያልሆነ ድርጊት ነው ስለዚህ ይሄንን ነው መጥፎ ድርጊት ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከጀርባዋ ነው የተወጋችው ጦታ ጥብታ አሳድጋ እዚ አድርሳ ስለዚህ إنن أتوقع إذا بيرتوا ستاري تكسيان تواجز عليك. يسرروا تنتفاد كامنو، يسرروا تنتفاد كاستا كاكلو، يشوموا تن ملوكو سات شيران ألبلو كمتو، يعني برولي كفتي جلا. كذا وتشيجن ستة تاچون إن دهازو متو إن درادر مالت، كمن قاعد دوغما تساو، هيمانو ت إكو هيمانو تني، هيمانو تني حال تساو، لدردر مكملتم أكال الله بيا لا من مندني. كني بلاي دمو، يكدو سينودس أبالات يأكلو. نسو يا ربنا قولت سلام يجمرو يبلت النسو ناتشو ينن موسن ينن ملس مستم يجلد عندنا يجن تفاهت كات أفايل قات تفاهتون آمنو أرمو سيمتا لدرا دروي جلال لونجي كن تفاهتو تفاهتون أتفتو كتشارغو عنده قاوي ما تيجي لدرا در مالت درجيتو مجمرا ونو يتدرجو إيه إن دميهون سلام يأوكونو إن الدرادرة لم بلو سلم يامنونه. يهتو بيرثو استوارو بيتك سان دمو كذي قات الدرادرة ليش بيجي تسبع على رك. كده ما مهر لين من سوتال جنيه بلت قلت إن دارك لين سافر لك هنا. تجنت لو كده من دالو يو توت سويتش أنا يو أنا سوت تيا كم دون أمس تيرب دابياس قبتنا لو برجت أمس تيرب دابياس قبتوا لو أمس تيرب دابي أسقبتنا يا أسقبانو ጥያቄ ምላሽ ላላገኘ አፈንግጠን ወጣናል ለሚል ነው ግን በዚህ መልኩ አፈንግጦ መውጣት አግባብ ነው ብዬ በግሌ አላምንም ከዛ ውጪ ግን እንዲህ አይነት ነገሮች ሲፈጠሩ በእርግጠኝነት መናገር የሚቻለው እቺን ቀዳዳ አሰፍሰው የሚጠብቁ ሌሎች ወገኖች አሉ እንኳን እንደዛ አይነት ክፍተት ተፈጥሮ ይቅርና ምክንያት ፈጥረው ስንጥቅ ለማበጀት የሚሮጡ ግለሰቦች እንዳሉ በተጋጋሚ ተመልክተናል ምናልባትም እንግዲህ አፈንግጠው ከወጡ አካላት ሾለከ መረጃ ሊሆን ይችላል ሰዎችን መደክ ላይ አይተናል ያረሳችሁን ትንቢስ ያስቀምጡ እንዲህ አይነቱ ነገር መመናኑን ሊከፋፍለው ስለሚችል አሁን ያለው ወቅታዊ ሁኔታ እጅግ ወሳኝ ነውና እዛ ላይ ለመመናኑ መልክት ያስተላልፉልኝ ደስ ይለኛል እነሱ አምስት ጊዜ ደብዳቤ አስገብተናልና አምስቱንም ጊዜ አልተሰማንም የሚለው እኔ እንግዲህ ያለነው ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ግቢ ውስጥ ነን የገባም ደብዳቤ መዝገብ ቤት ማየት ይቻላል ያስገቡት ደብዳቤ አሁን ነው ጥቅምት ላይ ጥቅምት ላይም አጀንዳ ተቀርጾ ቅድም እንደገለጽኩላችሁ መጀመሪያ ቋሚ ሲኖዶስ አጀንዳ ይቀርጻል አጀንዳውን የተቀረጸው አጀንዳ ወደ ሙላተ ጉባኤ ሲቀርብ ቋሚ ሲኖዶስ ያቀረበውን አጀንዳ ቀራጭ አባቶች ይመረጣሉ ተመርጠው ያ ቋሚ ሲኖዶስ ያቀረበውን የሚቀረውን አስቀርተው የሚጨመረውን ጨምረው ቀርጸው ለመልአተ ጉባኤ ያቀርባሉ። ከዚህ አጀንዳ ውጪ ሌላ አጀንዳ አይታይም። ከዚህ ከተቀረጸ በኋላ ነው ጥያቄ ያቀረቡት። ጥያቄውም መጀመሪያ ተወዳዳሪ ነበር ወሳቸው የጠቅላይ ስራ አስኪያጅነት ብፁዕ አቡነ ሳይሮስ ተወዳዳሪ ናቸው ካለፉ ጥያቄውን ወደ ውጪ ወደ ውስጥ ሊደብቁት ላያቀርቡት ጠቅላይ ስራ አስካጆ ነው ካለፉ ጠቅላይ ስራ አስካጆ ነው ካላለፉ ግን ያው እንደመበቀያ ነውና ያን መዘው ሊሰጡ ለሲኖዶስ ይሄ ነበር አላማቸው አደረጉት
ቅዱስ ሲኖዶስ ደግሞ ለዚህ ቤተክርስቲያን ማን ይጠቅማታል ብለው ስለሚያምን የሚጠቅመውን በመንፈስ ቅዱስ መሪነት ብፁዕ ጠቅላይ ሥራ አስኪያጅ አቡነ አብርሃምን መረጠ። ያውም ዛሬ ብቻ አይደለም ባይዘይ አቡነ አብርሃም ሲመረጡ በአቡነ ዶስቆሮስ ጊዜም ጥቂት ቁጥር ጎሏቸው ነው የቀሩት። በአቡነ ያሬድ ጊዜም እንደዚሁ ነው። በአቡነ ሶስት ጊዜ ነው በአቡነ ማቴዎስ ጊዜ ትንሽ ትንሽ ያውም ለሁለት ለሶስት ቁጥር ነው ሳያልፉ የቀሩት። አሁን ግን እጅግ ከፍተኛ ቁጥር አመጣው አለፉ አቡነ አብርሃም። በዚህም ቅሬታ አለ። ወዲያውኑ ነው በድረገጽ አይታችሁ ከሆነ በነሱ በሚዲያ ላይ የጻፉትን አይታችኋል። አግባብ አይደለም አድሎ አለበት። ራሳቸው ቁጭ ብለው እንግዲህ የመረጡበት መድረክ ላይ እንግዲህ ቅዱስ መንፈስ ቅዱስ ይመረዋል ተብሎ የሚታሰብ ጉባኤ ላይ አድሎ አለበት ብለው እስከ መናገር ድረስ ደረሱ። ስለዚህ ከአጀንድ ልክ ጠቅላይ ሥራ አስኪያጁ እንዳለፉ ሲያውቁ ያን ያስቀመጡትን ለክፉ ቀን ብሎ ያስቀመጡትን ደብዳቤ ጥያቄ ብሎ አቀረቡ። ጳጳሳት ይሾሙ ለኦሮሚያ የሚል ወቅቱ አይደለም። አጀንዳ አልተያዘም። ባልተያዘ አጀንዳ መወያየት አይቻልም። ቅዱስ ፓትርያርኩ ተቀብለው ለሚቀጥለው ጉባኤ ይቅረብ ብለው ነው ያዘጋጁት። አንቀበልም እንኳን አልተባሉ። ስለዚህ አምስት ጊዜ ያቀረብን የሚለው ውሸት ነው። መታየት የሚችል ነው። ካላቸው ኮፒ አምጡ። ይሄ ቤት ማህደር አለው፣ መዝገብ ቤት አለው፣ ቁጥር አለው። እያንዳንዱ ደብዳቤ የተመራበት ቅዱስ ፓትርያርኩ የመሩበት ጠቅላይ ሥራ አስኪያጁ የመሩበት በቁጥር ተቀምጦ ነው ያለ። ስለዚህ የሚመስል ነገር ነው ማውራት። አሁን ላደረጉት ምክንያት አይሆናቸውም ነው ባጭሩ። ምእመናኑ በተለይ ሌሎች ከሃይማኖት ውጭ የሆኑ ሰዎች የሚያቀርቡት ነገር አለ እንደተባለው አስታውሳለሁ። እኔም ቤቴ ቁጭ ብዬ ማህበራዊ ድረገጽ ላይ እያየሁ ነው ታላቅ አለት ለሁለት ሲከፈል አየሁት ብሎ ያው አንድ እኔ ስሙን የማልጠራው እኔ ትንቢት አልለውም። ይሄ ያው ፍጹም የፖለቲካ ስራ ነው። አስቀድሞ የተጠና አስቀድሞ የተደረገ አሁን ዛሬ ያሉበትን ቤት አጋጣሚ እኔ ሰውየውን አውቀዋለሁና የፕሮቴስታንት ቤት ነው። ያን ቤት ከዛሬ ወር በፊት ነው የተከራዩት። ትንቢቱ ከመነገሩ በፊት ቤቱ ተከራይቶበታል። ይሄን ነገር ሲሾሙ ይሄ ነገር እንደሚከሰት የት እንደሚያርፍ ሁሉ አስቀድሞ ተዘጋጅቷል። አሁን ሲኤምሲ አካባቢ ቤት ተቀምጠዋል። እነዚህ ተሻሚዎቹ ሻሚዎቹም ተሻሚዎቹ መቼ ነው የተከራዩ? ያ ቤት ውሉም ማየት እንችላለን። ከአንድ ወር በፊት ነው የተከራዩት። ስለዚህ እንደሚሾሙ ያውቃሉ እነሱ። ይሄም ትንቢት የተባለውም ከነዚህ ሰዎች ጋር ግንኙነት አለ ብላ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምነው። ግንኙነቱ ለምንድን ነው? ከመሬት ተነስቶ ይህ ነቢይ፣ ከኃጢአት ያልተለየ ነቢይ፣ ከበደል ያራቀ ነቢይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሁለት ስትከፈል አያሳየውም። ስለዚህ ተነሳና ለሁለት ስትከፈል አየው አለ። ይኸው ሰሞኑን እሱን በድረ ገጽ እያየን ነው። ስለዚህም ዋናው መሰረቱ ይሄ ነው። ስለዚህ እነዚህ ሰዎች አስቀድሞ የሰሩ ተዘጋጅተው ከነሱ ጋር ኮንታክት አድርገው ድጋፍም አላቸው። ስለዚህ ይሄን ደግሞ መንግስት ተከታትሎ እያንዳንዱን መስመር ያስይዛል ብለን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተስፋ አለ። ለምን የራሷ አፍ ፖሊስ የራሷ መከላከያ የላትም። መከላከያ ፖሊሷ ህግ የሚያስከብርላት በሀገሪቱ ያለ መንግስትና ህገ መንግስቱ ነው። ቤተክርስቲያን ደግሞ በህገ መንግስቱ ፊት ትልቅ እውቅና ያለ ሰፊ ትልቅ ታሪካዊ ተቋም ናት። ለዚህ ተቋም ደግሞ መንግስት ኃላፊነት ወስዶ የአባቶችን ውሳኔ አክብሮ ያስከብራል ብለን ተስፋ እናደርጋለን። እግዚአብሔር ሀገራችንና ኢትዮጵያን ይባርክልን፣ ህዝቦቿንም በሰላም ይጠብቅልን። አመሰግናለሁ። እንግዲህ ተመልካቾቻችን ከመልአከ ህይወት ቆሞስ አባ ወልደ ኢየሱስ ሰይፉ ጋር ያደረግነው ቃለ ምልልስና ቆይታ ይህን ይመስል ነበር። አብራችሁ ስለነበራችሁ በድጋሚ እናመሰግናለን። ሰላም።